ሄሎ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ውድ የቻናላችን ቤተሰቦች እንኳን በሰላም መጣችሁ። ዛሬ ቀለል ያለ የሆነ አፕሊኬሽን እንዴት ፎቶ ወደ ካርቶን እንዴት እንደምንቀይር አሳያችኋለሁ። ይከታተሉን። ቅድሚያ ፕሌይ ስቶር እንገባለን። ፕሌይ ስቶር በመግባት ፎቶ ላብ ብለን እንጽፋለን። ፎቶ ላብ ሰርች እናደርጋለን። ይሄ ቅድሚያ መጀመሪያ ላይ የሚመጣልን 100,000 ሚሊዮን ሰው ዳውንሎድ ያደርገው አፕሊኬሽን ነው። በጣም ምርጥ አፕሊኬሽን ነው። ይሄው ከዚህ በላይ እንደምታዩት እኔ ኦልሬዲ ዳውንሎድ ስላደረኩት አፕዴት እየጠየቀኝ ነው። እናንተ ደግሞ ዳውንሎድ ካላደርጋችሁ ዳውንሎድ በማድረግ እዚህ ጋር ኦፕን የሚል በተን ይመጣል። ይዛኔ ኦፕን ትሉታላችሁ ማለት ነው። ኦኬ ኦፕን ካደረግነው በኋላ ደግሞ እንዴት እንደሚሆን እኔ ደግሞ ይሄው አውርጄዋለሁ ኦልሬዲ። ይቺኛዋ ነች። እቺ አሁን እዚህ ለምታዩት ፎቶ ላብ የምትለዋ ናት። ኦኬ ኦፕን እላታለሁ። ኦኬ እዚህ ላይ ዝም ብለው የሚመጡ አንዳንድ አዶች አሉ። ዝም ብለው የሚገቡብን ኤክስ እናደርጋቸዋለን። እነሱ እንጠብቃለን። ትንሽ ዋይፋይ ላይ ቢሆን አሪፍ ነው። ትንሽ ኮኔክሽን ስለሚፈልግ በኖርማል ዳታም ይሰራል። በነገራችን ላይ ምንም የሆነ ጨላ የሚበላው ነገር የለም። ትንሽ ዛሬ ዋይፋዩ ትንሽ ደካማ ነው መሰለኝ። በጣም አዝግ እየሆነ ነው። እቺን ቦታ አለፈለፈ አድርግላችኋለሁ። ከፍትኩ በኋላ ያለችውን ፓርት እናያታለን ማለት ነው። ውድ ጓደኞቼ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳረሱ፣ ለጓደኞቻችሁ ሼር አድርጉ በዛው። ይኸው እዚህ ጋር ከታች የምታዩት የሴትዮዋ ፎቶ አለ። እሱን እንነካዋለን ወደታች። ኦኬ እና ኖርማሊ ፎቶ እንደዚህኛው ነበር እና ወደዚህኛው ሲቀየር እንደዚህኛው ሆነ ማለት ነው። እሱን ለማሳየት ነው። ምሳሌ አሁን እዚህ ጋር የሆነ ፎቶ አለ። ኦኬ የትኛው ፎቶ ላድርግ? እዚህ ሰፋ ለማቼም እቺኛው ፎቶ ሴሌክት አደርጋታለሁ። እቺኛውን እነካለሁ። እቺ ትንሽ ዙም ነገር ለማድረግ ነው የኛው የምንነካው። ከዛ በኋላ እቺ የአሮዋን በተን እነካለሁ። ቀደም እንዳልኳችሁ እዚህ ላይ ዝም ብለው የሚመጡ አዶች አሉ። እሱን ኤክስ እናደርጋለን። ኤክስ ይኸው እዚህ ጋር ኤክስ አድርገን ወደ ኋላ እንመልሰዋለን። እንጠበቃለን። ፕሮሰሲንግ እያለ ነው። ይሄው በዚህ መልክ ይመጣልናል። አንደኛ የድርጅቱ ሎጎ እኛ ላይ እዚህ ፎቶ ላይ እዚህ ጋር ይለጠፋልና እንዳይለጠፍ ከፈለግን እቺኛውን ስክሪንሾት እናደርግና ከዛ በኋላ ክሮፕ ማድረግ እንችላለን። ነገር ግን ከነንትኑ ከነ ሎጎ ሴቭ እናደርጋለን ካል እዚህ ከላይ ያለች ሶስቷን በተን እነካለን። ከዛ ሴቭ የሚል ጽፈት ይመጣል። ሴቭ እንለዋለን። ከዛ እዚህ ታች ላይ መጨረሻ ላይ እዚህ ከታች ያሉት እንትኖች ጋር ዳውንሎድ የሚል አለ። ዳውንሎድ የምትለዋን በተን እንነካለን ማለት ነው። ዳውንሎድ የምትለዋን ልክ እንደነካን ዳውንሎድ ይሆናል ማለት ነው። ኦልሬዲ ዳውንሎድ ሆኗል። ከዛ ጋላሪ ውስጥ ገብተን ማየት እንችላለን ማለት ነው። እንግዲህ ያው ስለተከታተላችሁን እናመሰግናለን። ይኸው እዚች ጋር አሁን ቅድም ያልኳት
እዚህ ፎቶ ላይ በምትለዋ እቺ ሎጎዋ ነች። እሷ ካልፈለጋችሁ ቅድም እንዳልኳችሁ ቀደም ስክሪንሾት በማድረግ ከዛ በኋላ በሌላ አፕሊኬሽን ደግሞ ክሮፕ ማድረግ እንችላለን ማለት ነው። ስላየ ቪዲዮውን ስለተከታተላችሁት እናመሰግናለን። ይሄ ቪዲዮ ጠቃሚ ነው ካላችሁ ለወገኖቻችሁ ለወንድሞቻችሁ ሼር ማድረጋችሁን እንዳትዘነጉ። እናመሰግናለን።